መዝሙረ ዳዊት መዝሙር 104 እግዚአብሔርን አመስግኑ ስሙንም ጥሩ፣ ለአሕዛብም ሥራውን ንገሩ። ተቀኙለት፣ ዘምሩለት፣ ተአምራቱንም ሁሉ ተናገሩ። በቅዱስ ስሙም ትከብራላችሁ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም። ሁል ጊዜ ፊቱን ፈልጉ። የሠራውን ድንቅ አስቡ፣ ተአምራቱን የአፉንም ፍርድ። ባሪያዎቹ የአብርሃም ዘር ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ፣ እርሱ እግዚአብሔር አምላካችን ነው። ፍርዱ በምድር ሁሉ ነው። ለዘላለም የሚኖር ቃል ኪዳኑን እስከ ሺህ ትውልድ ያዘዘውን ቃሉን አሰበ። ለአብርሃም የሠራለትን ለይስሐቅም የማለውን ለያዕቆብም ምስክርነትን አጸና። ለእስራኤልም ለዘላለም የሚኖር ኪዳኑን እንዲህም አለ። ለአንተ የከነዓንን ምድር የርስታችሁ ገመድ ትሆናችሁ ዘንድ እሰጣለሁ። እነርሱ በቁጥር እጅግ ጥቂቶችና በውስጧ ስደተኞች ሲሆኑ ከሕዝብ ወደ ሕዝብ ከነገሥታት ወደ ሌላ ሕዝብ አለፉ። ሰው ግፍ ያደርግባቸው ዘንድ አልተወም። ስለ እነርሱም ነገሥታቱን ገሠጸ። የቀባኋቸውን አትዳሱ፣ በነቢያቱም ላይ ክፉ አታድርጉ። በምድር ላይ ራብን አመጣ፣ የእህልን ኃይል ሁሉ አጠፋ። በፊታቸው ሰውን ላከ፣ ዮሴፍ ተሸጠ፣ አገልጋይም ሆነ። እግሮቹም በእግር ብረት ሰለሰሉ፣ ሰውነቱም ከብረት አመለጠች። ቃሉ ሳይደርስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታውም፣ የሕዝብም አለቃ አድርጎ ሾመው። የቤቱ ጌታም አደረገው፣ በገንዘቡ ሁሉ ላይ ገዥ አደረገው። አለቆቹን ሁሉ እንደ እርሱ ይገሥጽ ዘንድ፣ ሽማግሌዎቹንም እንደ እርሱ ጥበበኞች ያደርጋቸው ዘንድ። እስራኤልም ወደ ግብፅ ገባ፣ ያዕቆብም በካም ምድር ተቀመጠ። ሕዝቡንም እጅግ አበዛቸው፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡን ይጠሉ ዘንድ በባሪያዎቹም ላይ ይተነኩሉ ዘንድ ልባቸውን ለወጠ። ባሪያውን ሙሴን የመረጠውም አሮንን ላከ። የተአምራቱን ቃል በላያቸው፣ ድንቁንም በካም ምድር አደረገ። ጨለማንም ላከ፣ ጨለመባቸውም፣ ቃሉንም መራራ አደረጉ። ውሃውን ደም አደረገ፣ ዓሦቻቸውንም ገደለ። ምድራቸው በንጉሶቻቸው ቤቶች ጓጉንቸሮችን አወጣች። እሱ ተናገረ፣ የውሻ ዝንብ ትንኝም በምድራቸው ሁሉ መጡ። ዝናባቸውን በረዶ አደረገው፣ እሳትም በምድራቸው ነደደ። ወይናቸውንና በለሳቸውን መታ፣ የሀገራቸውንም ዛፍ ሁሉ ሰበረ። ተናገረ፣ አንበጣም ስፍር ቁጥር የሌለውም ኩብኩባ መጣ። የምድራቸውንም ፍሬ ሁሉ በላ፣ የተግባራቸውን ሁሉ መጀመሪያ በላ። የሀገራቸውንም በኩር ሁሉ ገደለ። ከወርቅና ከብር ጋርም አወጣቸው፣ በወገናቸውም ውስጥ ደዌ አልነበረም። ፈርተዋቸው ነበርና ግብፅ በመውጣታቸው ደስ አላቸው። ደመናን ጋርዶ ሰወራቸው፣ እሳትንም በሌሊት ያበራላቸው ዘንድ ዘረጋ። ለመኑ፣ ድርጭትም መጣ፣ የሰማይንም እንጀራ ጠገባቸው። አለቱን ሰነጠቀ፣ ውሃንም አመነጨ፣ በበረሃ ወንዞች ውስጥ ሄዱ። ለባሪያው ለአብርሃም የነገረውን ቅዱስ ቃሉን አስቧልና። ሕዝቡንም በደስታ የመረጣቸውንም በሐሴት አወጣ። የአሕዛብንም ሀገሮች ሰጣቸው፣ የባዕድን ድካም ወረሱ። ሕጉን ይጠብቁ ዘንድ ሥርዓቱንም ይፈልጉ ዘንድ